ዜማዎቹን በትክክል ያዘምክ ዘግ ያለ እንደ ሂደቱ ተጠብቆ ይሄዳ አይደለም ያለው እና ትንሽ አካሄዱ ላይ ስትጀምረው ትንሽ ጥሩ አይነት ሁኔታ የለው ዜማዎቹ በትክክል የተደረሱ የተደረሰባቸው ዜማዎች አይደሉም ሙሉ ለሙሉ ዘፈኑ በደንብ አልተሰራም ነው አንድ ነው ብዙ መሰራት ያለበት ስራ ነው ያለው እና ዘና ብለህ ተጫወተው እና ይሄን ስትጫወተው እስከዚህ I'm going to go to the house. ቢጫ ስላገኘን ነው ግን ብዙ ስራ ያስፈልጋል ቀይ ከኋላው አለው አሁን ቢጫ ይታያል